إذا رأيوا يا ربك أن ديس كوراتين يقول كورآن يا مؤمنان بحري بميلارستيونا بس جانا أولو بتكبر ومزحفو إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير لا لعلا لو لا لما تجت على الله قبو نزياء ያመኑና መልካም ስራዎችን የሰሩ ለእነርሱ ከስሮቻቸው ወንዞች የሚፈሱ ገነቶች አሏቸው ታላቅ ማግኘት ነው ማለት ይሆናል አጋሪ የሌለው ብቸኛ አላ በስተቀር በእውነት የሚገዙት እንደለለ መሰክራለሁ ብያችን መሐመድ አለ ሰላት ወሰላም የሱ ባሪያና መልክተኛ በመሆናቸውም እመሰክራለሁ ጌታዬ ሆይ የምረት እዝነት ሰላምና በረከት እርሳቸው ቤተሰቦቻቸው ና በመልካሙ ነገር ሁሉ ለስካለ ተቂያማ በተከተሏቸው አውርድ ከዚህም በመቀጠል እምነት አላ ለሰዎች ከለገሳቸው ተድላዎች በጣም ታላቁ እንደሆነ ይነገራል ይህንን ጉዳይ ታላቁ አላ ትርጉማ የምትከተለው በሆነችው አንቀጽ ጠቁሞታል ይልቁንም አላህ ወደ እምነት ስለመራችሁ ይመጻደቅባቸዋል እውነተኛ ብትሆኑ መጻደቅ ለአላህ ነው በላቸው እምነት በጸጥታ ለመኖር ለተረጋጋ ህይወት በስኬትና ቃላ ዘንድ ለምገኝ ታላቅ ምንዳ ቀጥተኛ መስመር መሆኑን አላህ ስብሓን ወተላ ትርጉማ በሚትከተለው አንቀጽ ጠቁሟል ከወንድ ወይም ከሴቶች እርሱ አማኝ ሆኖ በጎን የሰራ መልካም ምኑሮ በእርግጥ እናኖረዋለን የሠሩትም በነበሩ ነገር በመልካም እንዳዎችን መነዳቸዋለን እነዚያ ያመኑ መልካም ስራዎችን እየሰሩ ሰላትንም እያስተካከሉ ዘካንም የሰጡ ለእነርሱ በጌታቸው ዘንድ ምንዳዎች አሏቸው ም ላይ መፍራት የለባቸውም ነርሱም መያዝ ነው የተከበረውን ቁርአን ታላቅ ብሎ የሚመራመር ወይም ጠለቅ ብሎ የሚመራመር ሰው አላ ስብን ወተላ በሮቹም በቅዱስ ቁርአን በተለያዩ ባህሪዎች ያሞገዛቸው መሆኑን እያረጋግጣል ከእነሱ መካከል በመጀመሪያ የሚጠቀሰው ስግደትን ጊዜን ጠብቆ ማዕዘናቱን አሟልቶና ልብን አሰባስቦ መስገድ የሚለው ነው ይህንንን ጉዳይ ታላቁ አላ ትርጉማ በምትከተለው አንቀጽ ጠቁሞታል መምናን ፍላጎታቸውን ሁሉ በእርግጥ አገኙ እነዚያ እነርሱ ስግደታቸው ውስጥ አላህን ፈሬዎች እነዚያ እነርሱ በስግደታቸው ላይ የሚጠባበቁ የሆኑት ሌላው የሞሚኖች ባህሪ ደግሞ ከቃላትም ሆነ ከተግባር ውድቅ ነገሮችን መራቃቸው ነው አላህ ስብሓን ወታላ ጉዳይ ትርጉማ በምትከተለ አንቀጽ ጠቁሞታል እነዚያ እነርሱ ከውድቅ ንግር ራቂዎች ሙሚኖች ቅርካሽ ነገሮች ራሳቸውን የሚያርቁ ሲሆን ለጠቃሚ ነገር ደግሞ ከፍተኛ ትኩረት ይሰጣሉ ታላቁ አላ ስብን ወታላ እንዲህ ይላል ውድቅንም ቃል በሰሙ ጊዜ ከእርሱ ይርቁታል እነዚያም እብለትን የማይመሰክሩ በቅድም ወይንም በወድቅም ቃለ ተናጋሪ ያልሆኑ ባለፉ ጊዜም ከበሩ ነው የሚያልፉ ናቸው ነቢያችን ለ ላሁ ለ ወሰለምም እንዲህ ይላሉ አንድ ሰው እምነት ሙል ሊሆን የሚችለው ከማይመለከተው ነገር ራሱን በማራቁ ነው ሌላው የሙእሚኖች ባህሪ ደግሞ ምጽዋት መስጠታቸው በመልካም ማዘዛቸው ከመጥፎ መከልከላቸው የሚሉት ናቸው ይህም ጉዳይ በሚከተሉት የታላቁ አላህ ቅዱስ ቁርአን አንቀጾች ተጠቁሟል እነዚያም እነርሱ ዘካን ሰጪዎች ምእምናንና ምእምናትም ከፊሎቻቸው ለከፊሉ ረዳቶች ናቸው በደግ ነገር ያዛሉ በክፉም ነገር ይከለክላሉ ሰላትን የሚሰግዳሉ ዘካንም ይሰጣሉ አላህን መልክተኛውንም ይታዘዛሉ እነዚያ አላህ በእርግጥ ያዝንላቸዋል አላህ አሸናፊና ጥበበኛ ነውና ሌላው የሙእሚኖች ባህሪ ደግሞ እነርሱ ጥብቆችና አላህን ፈሪዎች መሆናቸው የሚለውን ያካትታል ይህም ጉዳይ በምትከተለዋ ቅዱስ ቁርአን አንቀጽ ተጠቁሟል እነዚያም እነርሱ ብሎቶቻቸውን ጠባቂዎች የሆኑት በሚስቶቻቸው ወይንም እጆቻቸው በያዟቸው ባህሪያዎች ላይ ሲቀር እነርሱ በነዚህ የማይወቀሱ ናቸውና ነቢያችን ስለ ላሁ አለ ወሰለም ደግሞ እንዲህ በማለት ከአላህ ዘንድ ጥብቅነትን ይለምኑ እንደ ነበረ ባልደረቦቻቸው ጠቁ መዋል አላሁመ ኢኒ አስአሉከ ልሁዳ ቱቃ ልአፋፈ ወልና መሐመድ ብን ሐነፊያ የተባሉ ሊቅ እንዲህ ይሉ ነበር የአንድ ሰው ታላቅነት በሶስት ነገሮች ይሟላል እነርሱም በሃይማኖት ጥብቅነት በመከራ ጊዜ የታጋሽነት የዕለት ተ ዕ ለት ሁኔታዎችን ማስተካከል የሚሉት ናቸው ሌላው የሙሚኖች ባህሪ አደራን መጠበቅ ቃል ኪዳንን ማክበር የሚሉትን ያካትታል እውነተኛ ሙእሚን ቀበሬ ለእርሻው እንዲሁም የእጅ ባለሙያ ለጥበቡ ትኩረት እንደሚሰጥ ሁሉ ለታማኝነቱ ትኩረትን ይሰጣል ይህንም ጉዳይ ትርጉማ የምትከተለው በሆነችው የቅዱስ ቁራን አንቀጽ ተጠቁሟል እነዚያም እነርሱ ለአደራዎቻቸውና ለቃል ኪዳናቸው ጠባቂዎች እናንተ እያመናችሁ ሆይ በቃል ኪዳናችሁ ሙሉ አላህ አደራዎችን ወደ ባለቤቶቻቸው እንድታደርሱ ያዛችኋል ነቢያችን ሰላላሁ ላ ለ ደግሞ የእምነትና የታማኝነትን ትስስር እንዲህ በማለት ገልጸውታል ታማኝነት የሌለው ሰው እምነት የለው ቃል ኪዳኑን የማያከብር ሰውም ደግሞ ሃይማኖት የለውም። ምስጋና ሁሉ ለተከበረው አላህ ስብሓን ይገባው የዝነት ምረትና ሰላም የነቢያትና መለክተኞች መደምደም ያለሆኑት ነቢያችን ሙሐመድ በቤተሰቦቻቸውና በባልደረቦቻቸው ላይ የሚውረድ አላህ አዘ ወጀለን ዘወትር የሚያውሱና በእሱ መመካታቸውንም የሚያሳምሩ መሆናቸው ሌላው የሙእሚኖች ባህሪ ነው ይህም ጉዳይ የሚከተሉ በሆኑ የታላቁ አላህ የቅዱስ ቁርን አንቀጾች ተጠቁሟል እነሱም እነዚያ ያመኑ ልቦቻቸውንም አላህን በማውሳት የሚረኩ ናቸው ንቁ አላህን በማውሳት ልቦች ይረካሉ ፍጹም ምዕናን እነዚያ አላ በተወሳ ጊዜ ልቦቻቸው የሚፈሩት በነሱም ላይ አንቀጾቻችን በተነበቡ ጊዜ እምነትን የሚጨምሩላቸው በጌታቸውም ላይ ብቻ የሚመኩ ናቸው ትክክለኛ በአላ መመካት ማለት ደግሞ አንድ ባሪያ ነገሮችን ሁሉ ለአላ ስብሓን ወተላ መተው ነው ይህ ተግባር ታዳ ሰበቦችን በማድረስ ጠንክሮ በመስራትና በታታሪነት እንጂ ሊገኝ ከቱ አይችልም ነቢያችን ሰለላ ላሁ ሰለም እንዲህ ይላሉ እናንተ በትክክል አላህን የምትመኩ ወይም በአላህ የምትመኩ ቢሆን ኑሮ ማለዳ ሆዱ ባዶ ሆኖ ወጥቶ ማታ ሆዱ ሞልቶ የሚመለሰውን ወፍ እንደሚለግሰው ሁሉ ሲሳይን በለገሳችሁ ነበር እውነተኛ እምነት ዱካው ወደ ማህበረሰቡ ሁሉ ይሰፋል እውነተኛ ሙእሚን ላይ መናፍቅ ውሸታም ቃሉን የሚባላና ከዳተኛ አይሆንም የእውነተኛ እምነት አላማ ባለቤቱን መንፈስ ማጽዳት ነው እውነተኛ ሙእሚን አይናፋር ለጋስና ሰዎች የሚለምዱት እንዲሁም ሰዎችን የሚላመድ ይሆናል አላ ስብን ወተላ ይህን ጉዳይ በሚከተሉት አንቀጾች ጠቁሞታል ከዚያም ከነዚያ ከእምነትና በመታገስ አደራ ከተባባሉት በማታዛዘንም አደራ ከተባባሉት ሰዎች አልሆነም በግዚያቱ እምላለሁ ሰው ሁሉ በእርግጥ በኪሳራ ውስጥ ነው እነዚያ ያመኑት መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ ነቢያችን ሰለ ላሁ ሌ ሰለም እንዲህ ይሉ ነበር በአላህና በመጨረሻ የቱ ቀን የሚያምን ሰው ወደ ቤቱን ያክብር በአላህና በመጨረሻ የቱ ቀን የሚያምን ሰው ደግሞ እንግዳውን ያክብር በአላህና በመጨረሻ የቱ ቀን የሚያምር ደግን ነገር ይናገር ወይም ዝም ይበል እኛ በአሁኑ ወቅት ሰጥታና እንዲሁም መረጋጋት የመንፈስ እርካታ በዚህች ና በመጪው ማለም ደስታ የተሟላበት ህይወትን ለመኖር በእምነት መሮዎች መመራት እጅጉን ያስፈልገናል አላ ስብሓን ወተላ እንዲህ ይላል እነዚያ ወራሾቹ እነርሱ ናቸው እነዚያ ፊርደውስን የሚወርሱ ናቸው እነርሱ በእርሷ ውስጥ ዘውታሪዎች ናቸው እንዲሁም ግን እነዚያ ያመኑት መልካሞችን የሰሩት ለእነርሱ ተቆራጭ ያልሆኑ ምንዳ አላቸው አሁንም በሌላ አንቀጽ እንዲህ ይችላል እነዚያም እያመኑና መልካምን ስራዎች እየሰሩ የፊርዶስን ገነት ለእነርሱ መስፈሪያ ናቸው በእርሷ ውስጥ ዘውታሪዎች ከእርሷ መዛወርን የማይፈልጉ ሲሆኑም መስፈሪያቸው ትሆናለች ጌታችን ሆይ እምነትን ለእኛ ተወዳጅ አድርግልን እንዲሁም በልባችን የተዋበ አድርገው